ኢትዮ ቴሌኮም የድርጅት ደንበኞችን ስራ የሚያሳልጥ ክላውድ ላይ የተመሰረተ የጥሪ ማዕከል አገልግሎት አቅርቧል። የጥሪ ማዕከል አገልግሎት ከዚህ ቀደም ደንበኞች በድምጽና በተለያዩ የሶሻል ሚዲያ የሚቀርቡ ጥያቄዎችን በተናጠል ያስተናግዱ የነበሩ የጥሪ ማዕከሎችን አሰራር እንዲሁ የሚያዘምን ነው። በልዩ ልዩ አማራጮች የሚቀርቡ የደንበኞችን ጥያቄዎች በአንድ አቀናጅቶ ለጥሪ ማዕከሉ ወኪል በማቅረብ የቢዝነስ ተቋማት ለደንበኞቻቸው ቀልጣፋ አገልግሎት እንዲሰጡም ያስችላል ተብሏል። አገልግሎቱ በአምስት ቋንቋዎች ለተለያዩ ተደራሽ የሚሆን ሲሆን ከዚህ ቀደም ደንበኞች ወደ ጥሪ ማዕከል ደውለው ወረፋ በመጠበቅ የሚያጠፉትን ጊዜም በመከላከልና ደንበኞች በፈለጉት ጊዜ መጠቀም እንደሚችሉም ነው የተገለጸው። አገልግሎቱን ያስጀመሩት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተቋማት አገልግሎቱን ለመጠቀም መሰረተ ልማት መዘርጋት እንደማይጠበቅባቸው ገልጸዋል። የደንበኛን ቅሬታ ለማስተናገድ ብቻ የተገነባ የደንበኞች አገልግሎት መስጫ ማዕከል ሆኖ ነው እስከዛሬ ድረስ የነበረው። በአብዛኛው በእኛ ብቻ ሳይሆን በኩባንያዎች ውስጥ ያለው የቢዝነስ ሊደርሺፕ እይታ ቅሬታን ማዳመጥ ነው። ቢዮንድ ቅሬታ ግን ከቅሬታ ባለፈ ግን ምርታችን ልናስተዋውቅበት ልንሸጥበትም ጭምር እንችላለን። ዛሬ ኢትዮ ቴሌኮም ይዞላችሁ የመጣው ይህንን ነው ማለት ነው። ስለዚህ በሀገራችን እንኳን ከ10 ሚሊዮን በላይ የሶሻል ሚዲያ ተጠቃሚዎች አሉ። ስለዚህ በፌስቡክ ብቻ እንኳን ከሄድን ማለት ነው። ይሄንን መልካም አጋጣሚ እኛ እንደ ተቋም እናንተም እንደ ተቋም ደንበኞቻችሁ ልትደርሱበት ትችላላችሁ ማለት ነው። ይህ የመጣው የክላውድ ሲስተም እነዚህን ኢንተግሬት አድርጎ ደንበኞቻችሁን ለመድረስ ያስችላችኋል ማለት ነው። ዋና ስራ አስፈጻሚዋ በተናጠል የደንበኞችን ጥያቄዎች ያስተናግዱ የነበሩ የጥሪ ማዕከሎች ዛሬ ላይ ሁሉንም በማቀናጀት ለጥሪ ማዕከሉ ወኪል ማቅረብ በማስቻሉ የቢዝነስ ተቋማት ቀልጣፋና ተደራሽ አገልግሎት ለደንበኞቻቸው መስጠት ይችላሉ ብለዋል። ደንበኞችን ለመድረስ የሚያስችላችሁን ዋትስአፕ፣ ዌብሳይታችሁን፣ ፌስቡክ፣ ሌሎችንም ሁሉንም ቴሌግራምን ጨምሮ ኢንተግሬት አድርገን ደንበኞቻችሁ በቴሌግራምም ይምጡ በዋትስአፕም ያገኛችሁ በፌስቡክም ያገኛችሁ ይሄ ሲስተም ኢንተግሬት አድርጎ ለምሳሌ ፍሬህይወት አገልግሎት እየፈለገች ነው፣ ወደ አንድ ባንክ ወይም ደግሞ ወደ ኢትዮ ቴሌኮም ሄዳ አገልግሎት እየጠየቀች ነው። በቴሌግራም ልታገኝን ትችላለች፣ ኩባንያውን ልታገኘው ትችላለች፣ በዋትስአፕ ልታገኘው ትችላለች። እነዚህን ሁሉም እንደሚያደርገው ግን በሁሉም ፕላትፎርም ላይ የጠየቀችውን ጥያቄ የሰጠችው አስተያየት ፍላጎቷን ሁሉ ምን ያደርጋል ማለት ነው ኢንተግሬትድ አድርጎ ለአገልግሎት መስጫ ማዕከሉ ያቀርባል ማለት ነው። ኢትዮ ቴሌኮም በዓለም ላይ የቴሌኮም አገልግሎት ከሚሰጡ 780 የቴሌኮም አንቀሳቃሾች መካከል 23ኛ ደረጃ ላይ የሚገኝ ሲሆን ከአፍሪካ ደግሞ ናይጄሪያን ተከትሎ በሁለተኛ ደረጃ ላይ ተቀምጧል መባሉን ባልደረባችን አለም ሰገድ አሳየ ዘግቧል።